ያለኝ ጉዳይ ብዙዎቻችሁ ስጠይቁኝ ነበር። ስለዚህ ነገሩን አብራርቼ ልንገርህ። መጀመሪያ ደረጃ ስለዚህ ጉዳይና አሁን ላይ ስለተናፈሰው ነገር ከማንም በፊት ቀድመን የሰማነው እኛ ነን፣ ቅርብ እንደመሆናችን መጠን ማለት። ነገር ግን የእኛ ስለዚህ ጉዳይ ማውራት፣ ቪዲዮ መስራትና ሁካታ መፍጠር ይህንን ጉዳይ ቢያባብሰው ነው እንጂ አይጠቅመውም ብለን ስላሰብ ነው። ዝም ያው እንደምታውቁት ማንም ሰው ቪዲዮ አልሰራም ስለዚህ ጉዳይ፣ ምክንያቱም ቪዲዮ ተሰራ ማለት ሌላ ብጥብጥ፣ ሌላ ሁካታ፣ ሌላ ችግር ነው። ወደ ጉዳዩ ስንገባ በመጀመሪያ ደረጃ ቶማስና ጓደኞቹ ታሰሩ የሚባለው ነገር ሙሉ ለሙሉ ከዚህ መሀል የታሰረው ቶሚ ብቻ። እዚህ ጋር የምትመለከቷቸው ሰዎች በሙሉ አልታሰሩም፣ አሁን ላይ የተንቀሳቀሱ ምንም የተጠረጠሩበት ነገር የለም፣ ጥያቄ ውስጥ አልገቡ፣ ምንም ነገር ውስጥ አልገቡ። አሁን ላይ የታሰሩት አሌክስ እና ቶማስ ነው። አሌ ማክሰኞ ከሰዓት ታሰረ፣ ቶሚ ደግሞ እሮብ ጠዋት ማለት። ዛሬ ቅዳሜ ነው። ያ ማለት አሌ ከአራት ቀን በፊት ቶማስ ደግሞ ከሶስት ቀን በፊት የታሰሩ ታሰሩ ለፍርድ ነው። ስለዚህ በቁጥጥር ስር ውሏል የሚለው ቃል ይገልጽ፣ ምክንያቱም እስካሁን ድረስ ፍርድ ቤት አልቀረቡም እና ይሄ ይሄ ነው ተብሎ በግልጽ የተከሰሱበት ነገር ነገር ግን አሁንም ድረስ በቁጥጥር ስር ናቸው። ያልኳችሁ ሁለቱ ፍርድ ቤት አልቀረቡም፣ ነገር ግን እየተጠየቁ ያሉት ጥያቄ ከታላቁ ሩጫ ጋር በተያያዘ ታላቁ ሩጫ ላይ ጨፍራችኋል፣ ድምፅ አሰምታችኋል ከሚል ጋር በተያያዘ እንደ ግሌ ይሄ የሆነበት ምክንያት የሚመስለኝ አሌ የሆኑ ቪዲዮዎች ላይ በጨረፍታ ከገባ በኋላ፣ እዛ ባለፈ ደግሞ እነዚህ ልጆች ላይ በሀሰት እየተወራ ያለውን ነገር ውሸት፣ የትኛውንም ቡድን አይወክሉም፣ የትኛውን ቡድን ደጋፊ ነን ብለው በግልጽ አሉ። ስለዚህ በውሸት የማይሆን ነገር የምታሰሩ ሰዎች ለእነሱም ለቤተሰቦቻቸው ህይወት ስትሉ ብታቆሙት ባይ። ሌላው ነገር ቶሚን ጨምሮ ይሄ ግሩፕ በቅርብ የማውቃቸው ሰዎች ናቸው። በስራም ሆነ በጓደኝነት ብዙ ጊዜ አብረን እናሳልፈዋል። እናም በመሀላችን ፖለቲካ ርዕስ ሆኖ ያ አብዛኛውን ጊዜ በስራ ወይም ደግሞ በቀልድ ነው ጊዜያችንን የምናጠፋው። በሁለቱም ጉዳይ አሌም ሆነ ቶሚ ፍርድ ቤት የሚቀርቡና አዳዲስ ነገር የሚኖር ካለ ተከታትዬ ያቀርብላቸዋል። እስካሁን ድረስ ግን በግልጽ ጥፋተኛ ተብሎ ይሄ ነው በሚባለው ወንጀል የተከሰሱበት ክስ የለም። መንግስትም ትክክለኛውን ማጣራት አድርጎ መረጃ እስካልተገኘባቸው ድረስ በቅርብ ጊዜ ውስጥ ነጻ ናችሁ ተብሎ እንደሚለቀቁ ተስፋ አድርጋል። እስከዛው ድረስ ግን በሀሰት መረጃ የእነዚህን ልጆችም ሆነ የቤተሰቦቻቸውን ህይወት ባታከብዱትና አደጋ ውስጥ ባትከቱት ባይ። የመጣሁት ላይክ እያረጋችሁ ድምጻችሁን ለወገናችሁ እንድታሰሙ ነው። የሰብአዊ መብት ጥሰት እየተፈጸመ ነው። እንግዲህ ሀገራችን ውስጥ በጣም በሚያሳዝን ሁኔታ እነዚህ ዩቲዩበሮች ታሰሩ የተባሉት አሌክስ፣ ቶሚ እና ኮንቴንት ክሪኤተርስ በመባል ኢንፍሉዌንሰር በመባል የሚታወቁት ዩቲዩበሮች ናቸው። እንግዲህ እነዚህ ልጆች ታሰሩ የተባለበት ምክንያት ደግሞ በጣም በሚያስቅ ሁኔታ ባለፈው በታላቁ ሩጫ ላይ ታየ እንግዲህ ሀሳብን የመግለጽ ጉዳይ ጋር ተያይዟል በተባለ ነው። እና ያው ከፖለቲካ ጋር ተገናኝቶ መሆኑ ነው። እንግዲህ አስቧቸው፣ አሌክስ እና ቶሚ እዚህ ሶሻል ሚዲያ የምትከታተሉ ሰዎች ታውቋቸዋላችሁ። ምንም አይነት ከፖለቲካ ጋር እንዲያው የማይገናኝ ነገር የሚሰሩ ልጆች ናቸው። መዝናኛ ነገር ነክ ነገር የሚሰሩ ልጆች ናቸው። እንዴት እንግዲህ ከፖለቲካ ጋር እንዳገናኙት አላቅም። ለመሆኑ እነዚህ ልጆች ታላቁ ሩጫ ቀን ራሱ ምን እያደረጉ ነበር? እንዲህ መንግስት እኮ አመረረ። በቃ ፈታ ያለ ሁላ በቃ የሳቀ ፈገግ ያለ መታሰር አለበት የሚል ነገር ላይ እኮ ነው የደረሱት። እስቲ እነዚህ ልጆች ምን እያደረጉ ነበር የዛን ቀን የሚለውን እንመልከት። ይሄ ነው እንግዲህ ይሄ ነው አሌክስ የሚታወቀው በሳቁ ነው። እንግዲህ በዚህ ጊዜ ያው መሳቅ ራሱ ወንጀል ነው። ወይኔ አሌክሱ፣ ወይኔ አሌክሱ። አዎ ይሄ ሳቅና ጨዋታ አንድ ቀን ያስበላሃል እያሉት ነበር አንዳንድ ሰዎች። ያው እንግዲህ ለምን ሳቅህ፣ ለምን ተጫወትክ፣ ለምን ደስ አለህ ነው እንግዲህ የሚመስለው የታሰሩበት ምክንያት። እንግዲህ ልጁ ይሄ አሌክስ የምትመለከቱት እንግዲህ እንደዚህ ፈታ ሲል ነው እንደዚህ አይነት ነገር ላይ ነው ያሳለፈው ማለት ነው። ቶሚን ደግሞ እንመልከት። ኧረ ተጨባበጡ። መጨባበጥ ራሱ ወንጀል ነው አሁን ላይ። እንዴት ተጨባበጣችሁ ባካችሁ? ኧረ ፈገግ ብለዋል፣ ፈገግ ብለዋል። ያዙልኝ። ፈገግ ማለት ወንጀል ነው በብልጽግና መንግስት። አቤት ቅኔ ነው ብለው ይሆናል እንግዲህ። ይህንንም ምናልባት አላቅም እንግዲህ። ይሄ ነው እንግዲህ የምትመለከቱት። እነዚህ ልጆች በአጠቃላይ እንቅስቃሴያቸው የመዝናኛና የጨዋታ በቃ ፈታ የማለት ነበረ። እንዲያውም ምንም አይነት ፖለቲካ እንቅስቃሴ ላይ የሉም የእነዚህ ሰዎች፣ የብልጽግና ሰዎች
የሆነ ጀዝባነታቸውን የጀዝባ ጀዝባ መሆናቸውን የምታዩት እንግዲህ ይሄ ነው በቃ። አስቡት እንግዲህ እና አሌክስ እንደዚህ ፊለፊት መናቃቸው ልጆች ስለሆኑ ነው እንጂ ለምን ብለን እየጠየቅንላቸው እንዴት ሊታሰሩ ይችላሉ ብለን ምን እናገረው ከጀርባ ማናቃቸው በርካታ ወጣቶች በየቤቱ በተለይ ደግሞ በማንነት እየተለዩ አማራ ስለሆኑ እየተባለ ዲቴንሽን ሴንተር ሁላ ተከፍቶ የታጎሩ እንደሆነ በተለያየ መንገድ እስር እንግልት ግፍ እየደረሰባቸው ስራቸው ላይ ቢዝነሳቸው ላይ እንቅስቃሴያቸው ላይ ሁላ ገደብ እየተደረገ አካውንታቸው እየተዘጋ ምን እየተባለ ድግ በርካታ በደል እየደረሰባቸው ነውና ወጣት ይሄን መስማኝ በተለይ በአዲስ አበባን በተለያየ ቦታ ያለ ወጣት በቃ ለሀገር ምትቆምበት ባለ መንገድ ሁሉ ይሄን መንግስት ምትቃወምበትና የብልጽግና ስርዓትን በቃ ይሄ አስፈልገኝም ብለ ምትነሳበት ሰዓት ነው። ኢትዮጵያ ሀገሬ በዚህ መልኩ ደግሞ ድምጻቸውን ያሰሙ አሉ። በሰላማዊ መንገድ ቤት አላቃጠሉ ሰው አልገደሉ ግፍ አልፈጸሙ ሰባዊ መብታቸውን ተጠቅመው ሐሳባቸውን የገለጹ ወጣቶች ናቸው። ለምን ሰው ዘግዘቀው አልሰቀሉም? ለምን አላ ቤት አላቃጠሉም? ወይ ደግሞ ለምን ሰው አልገደሉም? ወይ ለምን አልተገዳደሉም? ከሆነ ሌላ ነገር ነው እንግዲህ ያው የለመዱት ይሄንን ስለሆነ ማለት ነው። እነሱ ማየት የሚፈልጉትም ይሄንን ነገር ስለሆነ ለምን ይሄ አልተፈጸመም ከሆነ ወጣቱ አዲስ አበባ ወጣት ብዙ መስዋዕትነት ከፍሏል ያቀዋል። ስለዚህ እንዴትም ድምጹን ማሰማት ደሞ እንዳለበት ያቀዋል። ድምጹን በሰባዊ መብቱን በጠበቀ መልኩ ሌላውን ሰው ባልነካ መልኩ አሰምቷል። ስለዚህ እነዚህ ልጆች ባስቸኳይ እንዲፈቱ ጠይቃለሁ። ሰባዊ መብታቸው ይከበር። እንቺ ግን ንጹህ ስላልሆንሽ ዲቃላ ስለሆንሽ እዛ መጥተሽ ተወልደሽ ያደግሽ የሰራተኛ ልጅ ስለሆንሽ አማራ ስላልሆንሽ ያ እንደዛ ባትሆኝ ኑሮማ ገባሽ አማራ ሲሰደብ አሁን አንቺ ሽር ብትን እያልሽ ነው። አልሰማሽም? ጎንደሬ ነኝ ካልሽ ትናንት ሻለቃ መሳፍን ተስፉ ገባሽ 20,000 ጦር ነው የታወጀበት 20,000 ጦር ገባሽ ንጹሃን ነው የተጨፈጨፉ ስላልሆንሽ ነው። አንቺ ሰርግና ምላሽ ነው ያለሽ አማራ እየታረደልሽ ስለሆነ በቦታ የምትነግዱ ዲቃላዎች እናጠፋቸዋለን። ያ በቦታ የምትነግዱ ዲቃሎች ማለት ነው። አማራ ብትሆኝ ኑሮ እድሮን ነው አማራ ምድር እየተጨፈጨፈ ያለ በዚህ ሰዓት አማራ ለሊት ትፈልጋለሽ እንዴ? አንቺ ከየትኛው መንፈስ የመጣሽ ዲቃላ ነሽ? አንቺ ከየትኛው ዓለም የመጣሽ? እውቅናችሁ መጀመሪያ ይህንን የተላ ካርቶን ቂጣችሁን እያገላበጣችሁ እውቅናችሁን ካገኛችሁ በኋላ መጨረሻ ላይስ እኛን ለመውጋት ደፋ ቀና ትላላችሁ። አየሽው ፋኖን አንቺ ፋኖን አሰድበሽ ባለፉት ወራቶች ውስጥ ድምጹን አጥፍቶ የነበረው አቶ ጀዋር መሐመድ በዛሬው ዕለት ድምጹን አሰምቷል። የኦፌኮ ምክትል ሊቀመንበር የሆነው እንዲሁም በኦሮሞ ፖለቲካ ውስጥም በግንባር ቀደምትነት ከሚጠቀሱ ግለሰቦች መካከል የሆነው አቶ ጀዋር መሐመድ በማህበራዊ ትስስር ገጹ ላይ ከሰሞኑ ያለ ስኬት የተጠናቀቀውን የወቦና የመንግስትን ንግግር አስመልክቶ ሐሳቡን ሰጥቷል። በሁለቱ ኃይሎች መካከል ሲደረግ የነበረው ድርድር ያለ ስምምነት መጠናቀቁ ህዝባችንን ክፉኛ አሳዝኖታል ሲል የገለጸው አቶ ጀዋር መሐመድ ነገር ግን የአንድ ተስፋ ያደረግንበት ነገር አለ ብለዋል። ይህንን ስምምነት ያለ ስምምነት መጠናቀቁን የገለጹበት መንገድ እጅግ ጨዋነት የተሞላበት መሆኑ ለቀጣይም ተስፋ እንድናደርግ አድርጎናል። የኦኤልኦ አመራሮችም የመንግስት አመራሮችም ይህንን ስላደረጉ ምስጋና ይገባቸዋል ሲል አቶ ጀዋር መሐመድ ገልጿል። ከዚህ ባለፈም ደግሞ መንግስትም ሆነ የኦኤልኤ አመራሮች ፍንጭ ያልሰጡበትን ጉዳይ አቶ ጀዋር መሐመድ መግለጹን በዚህ ጽሑፍ ላይ መመልከት እንችላለን። እሱም ያለው ታዲያ ሶስተኛው ዙር ድርድር ይደረጋል። ይህ በሚደረግበት ወቅትም ታዲያ አሁን ላይ ያልተግባቡባቸውን ጉዳዮች ወደ እልባት በማምጣት ህዝባችንን እፎይታ ይሰጡታል በማለትም ህዝብም ያኔ ደስታውን ያገኛል የሚል መልእክት በአጠቃላይ ላይ በአፋን ኦሮሞ ቋንቋ በፌስቡክ ገጹ ላይ ማስተላለፉን ተመልክተናል። ሰበር መረጃዎችን ለማግኘት ፎሎ፣ ላይክ፣ ሼር ማድረጋችሁን ላስታውሳችሁ። መልካም ቀን። የቃላት ጦርነቱ ተፋፍሞ ቀጥሏል። የቀይ ባህር ውጥረትን ያባባሰው የከፍተኛ ባለስልጣናቶቹ የትዊተር መልእክትም አሁንም መነጋገሪያ እንደሆነ ቀጥሏል። የኢሳያስ አፈወርቂ ቀኝ እጅ የሚባለው ከፍተኛው ባለስልጣንም ለጀኔራል አምባሳደር ባጫ ደበሌ የሰጡት ምላሽም በትዊተር ላይ እየተዘዋወረ ስለመሆኑ እየተመለከተ
እየተመለከትን እንገኛለን። ቀይ ባህረን አስመልክቶ ጀነራል ባጫ ደበሌ ረገጥ ያለ መልእክትን አስተላልፈው ነበር። ለዚህ ምላሽ ይሆን ዘንድ ዳሪያ የኤርትራው ከፍተኛ ባለስልጣን ምላሽ መስጠታቸውን ተመልክተናል። ነገሩ እንዲ ነው። ጀነራል ባጫ ደበሌ ከትናንትና በስቲያ አንድ መልእክትን አስተላልፈው ነበር። ኤዊን ዊን አፕሮች ኢትዮጵያ ሁሉንም በማከለ መልኩ ቀይ ባህረን ልትጠቀም ይገባታል የሚል መልእክትን አስተላልፈዋል። በዛም ላይ ታዲያ ሃሽታግ ኖ ሞር ላንድ ሎክድ ብለዋል። እንደዚሁም የተለያዩ የሚዲያ ተቋማትንም ታግ አድርገው ነበር። ነገሩ የጀመረው ታዲያ ከዚህ ነው። ከዛ በፊት ግን ብሩክ ፐርስፔክቲቭ ይህ ሁለተኛ ቻናል ላይ ነው። ሁላችሁም ፎሎ አድርጉት። የመጀመሪያው ከ190,000 በላይ ፎሎወር ያለው ነው። ይሄኛው ደግሞ ከ70,000 በላይ ፎሎወር ያለው ነው። ሌሎቹ በእኔ ስም የተከፈቱ አካውንቶች የኔ አለመሆናቸውን በዚሁ ልገልጽላችሁ እፈልጋለሁ። ወደ መረጃው ስመለስ ታዲያ ይህ የአምባሳደር ጀነራል ባጫ ደበሌ መልእክትም የኤርትራ ከፍተኛ ባለስልጣናትን አላስደሰተም። በተለይ ደግሞ ኤዊን ዊን አፕሮች የምትለው አቃልም ለሌላ ግጭት የምታነሳሳነች በሚል ነው እነዛ ባለስልጣናት ተቃውሟቸውን ያሰሙትም። ከነዚህ መሃል ታዲያ የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል አንደኛው ናቸው። ለጀነራል ባጫ ደበሌ ቃል በቃል ለሱ የሆነ ምላሽን የሰጡት አቶ የማነ ገብረ መስቀል ታዲያም በዚህ ሰዓት ሐሰተኛ መረጃዎች ዓለምን እየሞሉ ይገኛሉ ብለዋል። As it happens even blatant in the reckless revision of history ያሉትም አቶ የማነ ገብረ መስቀል ይህ ዓለም አቀፍ ሕግን የሚጥስም ዊን ዊን በሚል ካባ የተደራረበ እጅግ አደገኛ ንግግር ነው በማለትም ምላሻቸውን ሰጥተዋል። ይህም ታዲያም አሁን ላይ ያለውን ውጥረት በከፍተኛ ሁኔታ የጨመረ ሲሆንም ከፍተኛ ባለስልጣናቱ አሁንም እንካ ሰላምትያ ውስጥ መሆናቸውን ያሳየውናል። ስለ ቀይ ባህር ጉዳይ እየደጋገምኩ ያለሁት ነገሩ እየተካረረ መሆኑን ለማሳየት ያክል ብቻ ነው። ከዛ የተለየ ምንም አይነት አላማ የለኝም። በአፍሪካ ቀንድ ላይ ምን እየተደረገ ነው የሚለው መረጃም ጎልጉዬ ፈልጌ ነው የማገኘው። እንዲሁ በቀላሉ መረጃዎችን የማገኝበት አክሰስ የለም። ፊት ለፊት ያሉ መረጃዎችን መናገር ይቻላል። ነገር ግን ምን እየተደረገ ነው፣ ከኋላ ምንስ ያሳያል የሚለው እናንተ በራሳችሁም ጀጅመንት እንድትወስዱ እኔ መረጃውን እያደረስኳችሁ እገኛለሁ። ፎሎ፣ ላይክ፣ ሼር። መልካም ቀን። ምን ማለቴ ነው? የኤርትራ መንግስት የሰጠውን መግለጫ ስትመለከች ወል አትንጫጫ ብቻ የሚል መግለጫ ነው የሰጠው። ሌላ ምንም አላወራም የኤርትራ መንግስት። እና ይሄ ሪቶሪክ አየሩን እንደሞላው አይተናል፣ እንደዚህ አይነት ንግግሮች ሰሞኑን። ግን የእኛ ሰዎች፣ በተለይ ኮንሰርንድ የሆናችሁ ሰዎች በእንደዚህ አይነት ንግግር ፕሮቮክድ አትሁኑ፣ ይህንን ጫጫታና ቀረርቶ አትስፉ ብለው ላይክ እንደ ተራ ነገር አድርገው ነው ያለፉት። እና ማለት የፈለጉት ሲገባኝ በአንተ ቤት ስማርት ሆነ እኛን ኢትዮጵያ ውስጥ በሚካሄደው ኮንፍሊክት ድራግ አድርገህ ኢትዮጵያ ውስጥ ፋኖ እያደረሰብህ ያለውን ጥቃት የኤርትራ መንግስት ነው ይህንን ጥቃት እያደረሰብኝ ያለው ብለህ ለምዕራባውያን ብለህ ጮኸ። የኤርትራ መንግስት በአንድም በሌላ መልኩ ወደዚህ አይነት ጥፋት ውስጥ ከተ ከምዕራባውያን ድጋፍ ማግኘት እንደፈለግክ ገብቶናል። አንተ የፈለግከውን ነገር አንሰጥህም፣ እዛው ፋኖ እንደጀመረ ፋኖ ይጨርሰሃል የሚል አይነት በጣም ንቀት ያዘን መልስ ነው የሰጡት። ሞጣዬ ለምንድን ነው ከሁሉም ጋር የምትናቆረው? አቤት፣ ከሁሉም ጋር ተጣልተህ ግን ትችለዋለህ? እኔ አልተጣላሁም፣ አልተጣላሁም እኮ እውነትህን ነው። ህዝቡ አጭበርባሪ ነው፣ ኦፖርቹኒስት ነው፣ ውሸታም። የኢትዮጵያ ህዝብ ባይዘው ውሸታም ስለሆን ውሸታም ነው የሚከተል ባይዘው ራሱ ውሸታም ነዋ፣ አጭበርባሪ ነዋ። ስለዚህ የአራዳ ልጆችን የሚያጨበርብሩት ይወዳል። ስለዚህ እነሱ ነው የሚከተል። እውነት እኮ ነው። ለዚያ እኮ ነው እየተናገርኩ የነበርኩት። ከሰማህ ያንን ነው የተናገርኩት። እውነት ነው። ለምን ትጋጫለህ ነው? ምክንያቱም 120 ሚሊዮን ዘይ ኖ ኤቭሪቲንግ አውቀው ነው ብዬ አመድ ተደብቆ ያል ለምን አትገባም? የሆነች ሶፍትዌር አለችኝ አዳነች፣ ውጭ ቁጭ ብለዋል ተኮልኩለውና ብዬ አመድ ስራ ትተዋ ነው እያዳምጡ ይኸው እንዳለ ዛሬማ ጠቅላላ ጳጳሶች ሁሉ ገቡ። ለምን ወደ ውስጥ ገብታችሁ ያሰሙ? ለራሳችሁ እኮ ነው የምነግራችሁ።